ተመልካቾቻችን ከፕራይም ሚዲያ የሰዓቱን ዜናዎች ሰንቀርበናል። ከዜናዎቹ ጋር ተስፋ አባተ ነኝ። በቅድሚያም አርዕስተ ዜና። ከግንቦት 21 ቀን 2016 ዓ.ም ተመረጀ ጀምሮ ለሚካሄደው የምክክር ምዕራፍ መሳካት ሁሉም የሚጠበቅበትን እንዲወጣ የኢትዮጵያ ሀገራዊ የምክክር ኮሚሽን ጥሪ አቀረበ። ኢትዮጵያ የብሪክስ ጥምረትን መቀላቀሏ በዓለም አቀፍ ተቋማት መስረታና አባልነት ላይ ያላትን ታሪካዊ ሚና እያደገ መምጣቱን ማሳያ እንደሆነ በኢትዮጵያ የሩሲያ አምባሳደር ኢቫን ጋኒ ተርካን ገለጹ። ባለፉት 9 ወራት የተመዘገበው ሀገራዊ ውጤት የህዝብ ተሳትፎ በከፍተኛ ደረጃ የታየበትና ተጠቃሚነት የተረጋገጠበት እንደነበር የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ቻይና ከአረብ ሀገራት መሪዎች ጋር በእስራኤልና ፍልስጤም ጉዳይ ለትመክር መሆኑ ተገለጸ። ከግንቦት 21 ቀን 2016 ዓ.ም ተመረጀ ጀምሮ ለሚካሄደው የምክክር ምዕራፍ መሳካት ሁሉም የሚጠበቅበትን እንዲወጣ የኢትዮጵያ ሀገራዊ የምክክር ኮሚሽን ጥሪ አቀረበ። የኢትዮጵያ ሀገራዊ የምክክር ኮሚሽን የከተማ አስተዳደር የምክክር ምዕራፉን በአዲስ አበባ ከተማ እንደሚጀምር ማስታውቋል። የኢትዮጵያ ሀገራዊ የምክክር ኮሚሽን ምክትል ዋና ኮሚሽነር ሂሮት ገብረስላሴ ለሰባት ቀናት የሚካሄደውን የምክክር ምዕራፍ አስመልክቶ ጋዜጣዊ መግለጫ ሰጥተዋል። ለምክክር ምዕራፉ አስፈላጊው ዝግጅት የተጠናቀቀ ሲሆን ለሂደቱ መሳካት ሁሉም የሚጠበቅበትን ሚና እንዲወጣም ጥሪ አቅርበዋል። ከግንቦት 21 እስከ ግንቦት 27 ቀን 2016 ዓ.ም የሚካሄደው መድረክም ሶስት ዋና ዋና ተግባራት እንደሚከናወኑበት ጠቁመዋል። በዚህ እርከን የሚመጡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን የሚያመጡ ሲሆን ሀሳቦችን የጋራ በማድረግ ያሰባስባሉም ያደራጃሉም ብለዋል። በመጨረሻም የተለያዩ የባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮችም እንደሚመረጡ ገልጸዋል። ኢትዮጵያውያን የምክክሩን ፋይዳ በመረዳት ዝግጅት እንዲያደርጉና በዚህ ምክክር በንቃት እንዲሳተፉም ጥሪ አቅርበዋል። በኢትዮጵያ እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባቶችን በአካታች ሀገራዊ ምክክር ለመፍታት ሀገራዊ የምክክር ኮሚሽን መቋቋሙ ይታወሳል። ኢትዮጵያ የብሪክስ ጥምረትን መቀላቀሏ በዓለም አቀፍ ተቋማት መስረታና በአባልነት ያላትን ታሪካዊ ሚና እያደገ መምጣቱን ማሳያ እንደሆነ በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተረኪኒ ገለጹ። አምባሳደሩ ለኢዜአ እንደገለጹት ኢትዮጵያ የብሪክስን ጥምረት መቀላቀሏም ሀገሪቱ በዓለም አቀፍ የግንኙነት መድረኮች ያላት ጉልህ ተሳትፎና ሚና እያደገ መምጣቱን አብይ ማሳያ እንደሆነ ተናግረዋል። በዚህም ኢትዮጵያ ካሏት ሊለማ የሚችል እምቅ የተፈጥሮ ጸጋ እና ሰፊ አምራች ኃይል አኳያ እያደገ በመጣው የደቡብ ደቡብ ትብብር ገንቢ ሚና መጫወት እንደምትችል ገልጸዋል። የብሪክስን ጥምረትም የሀገሪቱ የሁለትዮሽና የባለብዙ ወገን አጋርነት ወደ ላቀ ደረጃ በማሸጋገር የጋራ ኢኮኖሚያዊ እድገትን ለማስቀጠል እንደሚረዳ አብራርተዋል። የብሪክስ አባል ሀገራትም በእድገትና ስልጣኔ፣ በባህልና ቀጠናዊ የልማት ትብብር መስክ ገንቢ የምክክር ውይይት እንዲሁም ባህል እያዳበሩ መሆናቸውን አስረድተዋል። ብሪክስ የዓለም ጥቅል እድገት 35.6 በመቶ በመሸፈን የተሻለ የኢኮኖሚ ልማትና እንቅስቃሴ እንዲሁም አቅም የታየበት እንደሆነ አብራርተዋል። ባለፉት 9 ወራት የተመዘገበው ሀገራዊ ውጤት የህዝብ ተሳትፎን በከፍተኛ ደረጃ የታየበትና ተጠቃሚነት የተረጋገጠበት እንደነበር የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንደገለጹት ባለፉት 9 ወራት የህዝብ ተሳትፎ በከፍተኛ ደረጃ ያደገበት እንደነበር ተናግረዋል። ህዝብን ተጠቃሚና አካታች ከማድረግ አኳያ በተለይ ከዚህ ቀደም ባልተለመደ መልኩ የተለያዩ ስራዎች መሰራታቸውን አንስተዋል። ስለ ልማት ፋይናንስ ስናስብ ቀድሞ ወደ አምሮአችን የሚመጣው መንግስት በበጀት ወይም በትሬጀሪ መድቦ የሚሰራቸው ስራዎች ሲሆኑ፣ በሁለተኛ ደረጃ ደግሞ በብድርና እርዳታን በመጠቀም የሚሰሩ ናቸው ያሉት ሚኒስትሯ እንደ ሀገር ያለንን አቅም የራሳችንን ኃይል አሰባስበን ልማትን ከማካሄድ አኳያ ብዙ ያልሰራንበት እንደነበር አንስተዋል። ነገር ግን ከቅርብ ጊዜ ወዲህ ከገመትነው በላይ ልማትን ለማሳካት የህዝባችንን አቅም፣ ተነሳሽነትና ፈቃደኝነት ምን ያህል እንደሆነ ያየንባቸውን በርካታ ስራዎች አከናውነናል ብለዋል ሚኒስትሯ በመግለጫቸው። ሚኒስትሯ እንደተናገሩትም የአረጋውያንን ቤት ለማደስ እያንዳንዱ ዜጋ፣ የግሉ ዘርፍ ባለሀብቶች፣ የተለያዩ አስፈጻሚ መስሪያ ቤቶች የሰሩት ስራና የሰበሰቡት አቅም ቀላል የሚባል እንዳልሆነ የገለጹ ሲሆን፣ ሌላው ሊነሳ የሚችለው ነገር በአረንጓዴ አሻራ በሚሊዮኖች የሚቆጠሩ ዜጎች ችግኞች ላይ በጀት መመደብ ሳያስፈልግ በሚሊዮን የሚቆጠሩ ችግኞችን በየአመቱ መትከላቸው ነው ብለዋል። የህዝብን ኃይልና አቅምን በማሰባሰብ ለከፍተኛ ልማት መዋል መጀመሩን ያነሱት ሚኒስትሯ ይህም ወደፊት ይበልጥ ተሳትፎን
በሚያረጋግጥ መልኩ ሊጠናከር ይገባል ብለዋል። ያፈርነው ጥበቃ ስራ በየክልሉ ሚሊዮን ዜጎች ተሳትፈው በየአመቱ የሚሰሩ ስራ መሆኑን ያነሱት ዶክተር ፍጹም ስራው በበጀት ይሰራ ቢባል ከፍተኛ ጫና የሚፈጥር ነገር ግን በከፍተኛ ሁኔታ የህዝብን ኃይል በማሰባሰብ እየተሰራ ያለ ስራ ስለመሆኑ ተናግረዋል። ትምርት ለትውልድ ንቅናቄ ሌላው የህዝብ ተሳትፎን የታየበት ነው ያሉት ሚኒስትሯ የትምርት ቤቶች ደረጃን ማሻሻል ተጨማሪ ትምርት ቤቶች ለመገንባት የተደረገው ንቅናቄ እንደሚታወቀው 25 ቢሊዮን የሚጠጋ ብር የፈጀ በጀት እንደሆነ ተናግረዋል። ይህም በበጀት ቢታሰብ ከፍተኛ ፈተናን የሚፈጥር እንደሆነ ተናግረዋል። ነገር ግን የህዝብ አቅም በማሰባሰብ የተሰራው ከፍተኛ ስራ ነው ይህንን ውጤት ያመጣው ብለዋል። ሌላኛው በቅርብ የተጀመረው ጽዱ ጎዳና ኑሮ በጤና በሚል ንቅናቄ እንደዚሁ ፈጠራ የታከለበት የልማት ፋይናንስን የማድረግ መንገድ ሆኖ ማህበረሰብን በማሳተፍ ተጠቃሚነትን ማረጋገጥ እየተቻለ ያለበት መንገድ እንደሆነ ተናግረዋል። በአጠቃላይ ባለፉት 9 ወራት ሰው ተኮር ኢንቨስትመንቶች እንደ ትምህርት ቤቶችን ማደስና መገንባት በዚህም በተለይ በብዙ ሺህ የሚቆጠሩ አቅመ ደካማ ትምህርት ቤቶችን መገንባት መቻሉን ተናግረዋል። ከ70 ሺህ በላይ አረጋውያንና የአቅመ ደካማ ቤቶችን መገንባት የትምህርት ቤት ምገባ በተለይ በከተማ አስተዳደሮችና በሌሎች ከተሞችም እየተዘወተረ መምጣቱን አንስተዋል። የልማት አጋሮች እንዲሁም በማህበረሰብ ተሳትፎን በማረጋገጥ በዚህ ዓመት ብቻ 6.5 ሚሊዮን ተማሪዎች በትምህርት ቤቶች ቁርስና ምሳ እንዲበሉ መደረጉን ተናግረዋል። በቅርቡ አዲስ አበባ ተጠናቆ ወደ ስራ የገባው የአይነ ስውራን አዳሪ ትምህርት ቤትን በመገንባትም ማንም ዜጋ ወደ ኋላ እንዳይቀር እየተሰሩ ያሉ ሌሎች ስራዎችን ጨምሮ ተጠቃሚነትን ከማረጋገጥ አኳያ በርካታ ስራዎች እንዳሉ ተናግረዋል። ክብርት ሚኒስትሯ አያይዘውም አጠቃላይ የመንግስት በጀት የሚውልባቸው ዘርፎች በአብዛኛው ሰው ተኮር የሆኑ መሰረተ ልማቶችን፣ መንገዶች፣ የማህበራዊ ዘርፍ ልማቶች፣ ትምህርት ቤቶችና የጤና ተቋማትን በማጎልበት የውሃ ተደራሽነትን በማስፋት ላይ አተኩሮ እየተሰሩ ያሉ ስራዎች መሆናቸውን በመግለጫው ዘርዝረዋል። በዘንድሮ የክረምት በጎ ፈቃድ አገልግሎት ከ1.2 ሚሊዮን በላይ ዜጎች ተጠቃሚ እንደሚሆኑ ተገለጸ። የ2016 ዓ.ም የክረምት በጎ ፈቃድ አገልግሎት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በይፋ አስጀምረዋል። ሀብታሙ ምትኩ ተጨማሪ ዘገባለሁ። የአዲስ አበባ ከተማ አስተዳደር አዲስ አበባን እንደ ስሟ ለማስመሰልና በዓለም አቀፍ ደረጃ ተወዳዳሪና ተመራጭ ከተማ ለማድረግ መጠነ ሰፊ ስራዎችን በመስራት ላይ ይገኛል። ከነዚህ በርካታ ስራዎች መካከልም የከተማውን ነዋሪ ህይወት የሚለውጡና የአካባቢ ውበትን የሚቀይሩ ስራዎች ቀዳሚ ናቸው። የከተማ አስተዳደሩ ሌሎች ባለሀብቶችና አጋር አካላትን በማስተባበርም በርካታ የልማት ስራዎችን ሰርቷል፣ በመስራትም ላይ ይገኛል። ከነዚህም መካከል የበጎ ፈቃድ አገልግሎት አንደኛው ነው። ይህ አገልግሎት በበጋና በክረምት በመሰራት ላይ ያለም ሲሆን የዘንድሮ የክረምት በጎ ፈቃድ አገልግሎት ደግሞ በክብርት ከንቲባ አዳነች አቤቤ በይፋ ተጀምሯል። በልደታ ክፍለ ከተማ በመገኘት አገልግሎቱን ያስጀምሩት ከንቲባ አዳነች አቤቤ አንድ ሰው ክብሩ ተጠብቆ በክብር መኖር የሚችልበት ዘመናዊ የአኗኗር ዘይቤ እንዲኖረው ለማድረግ ትላልቅ ስራዎች በመሰራት ላይ መሆናቸውን ተናግረዋል። በአንድ ሺህ በሁለት መቶ የተጀመረው የከተማውን ቤት ማደስና የአረጋውያንን ኑሮ የከበደባቸውን እነኚህ በራሳቸውም ጊዜ ጭምር እየፈረሱ የነበሩ የቀድሞ ቤቶችን ማደስ ለነዋሪዎቻችን የኑሮ ጫናን ማቃለል ብቻ ሳይሆን አንድ ሰው በክብር ለመኖር የሚያስችለውን አኗኗር ይኖር ዘንድ መጸዳጃ ቤት አግኝቶ ማብሰያ ቤት አግኝቶ በመኝታ ክፍል እንዲሁም ደግሞ በሌሎች አገልግሎቶች መሟላት የሚገባውን ተሟልቶለት እንዲኖር ማድረግ የከተማችንን የማዘመንም ስራ አካል አድርገ ነው እየሰራ ነው። አክለውም የመሬት አጠቃቀምን በቁጠባ ለማድረግ የሚነሱ የቀበሌ ቤቶች እንዳሉ ጠቁመው በምትካቸውም ቁጥራቸው ከፍ ያሉ ነዋሪዎች በቦታው ላይ መኖሪያ እንዲያገኙ ለማስቻል እየሰሩ መሆናቸውን ጠቅሰዋል። በዘንድሮ የክረምት የበጎ ፈቃድ አገልግሎት ላይ 3500 ቤቶች የሚገነቡ ሲሆን ከ17000 በላይ አቅመ ደካማና ዝቅተኛ ገቢ ያላቸው ወገኖችም ተጠቃሚ ይሆናሉ። የማስጀመሪያው መርሃ ግብር በተካሄደበት የልደታ ክፍለ ከተማም ባለ 9 ወለል 3 ህንፃዎች ይገነባሉ ተብሏል። የህንፃ ግንባታዎቹ ከቲኤንቲ ኮንስትራክሽን፣ ኢትዮ ኮቴጅ እና የአዲስ አበባ ቤቶች ኮርፖሬሽን ጋር በመተባበር የሚገነቡ ሲሆን ከተባበርን ብዙ መስራት እንችላለን በማለት ምስጋናቸውን ለነዚህ አጋዥ አካላት አቅርበዋል። ክብርት ከንቲባ አዳነች አቤቤ ከተባበርን ከዚህ በላይም እንችላለን፣ እነኚህ ማሳያዎች ናቸው። የከተማችንን የጎሰቆሉ አካባቢዎች ስናይ መቀየር ያለባቸውን አኗኗሮች፣ ቤቶች፣ ህይወቶች በምንመለከትበት ሰዓት ከዚህ በላይ በብዙ እጥፍ መሮጥ እንዳለብን ይሰማናል። ስለዚህ የተባበራችሁ ይህንን ጥሪ የተቀላቀላችሁና ሳትሰለችሁ አብራችሁን እየሰራችሁ ያላችሁት
እጅግ አርገን እናመሰግናችኋለን። ከሁሉ በላይ ከተማችሁን ነው ያደሳችሁ ያላችሁት፣ ከተማችሁን ነው ለኑሮ ምቹ ያደረጋችሁ ያላችሁት። የነኚ በጉልምስናቸው ወቅት ሀገራቸውን አገልግለው ዛሬ የደከሙ እናቶች፣ አረጋውያን፣ ተለያዩ ያገር ባለውለታዎች ኑሮ መቃለል ለእናንተም በረከት ነው ብለን እናስባለን። ባለፉት የክረምትና የበጋ የበጎ ፈቃድ አገልግሎቶች ቁጥራቸው 6700 በላይ ቤቶች ተገንብተው ለነዋሪዎች ተላልፈዋል። በክረምቱ ከቤት እድሳትና ግንባታ በተጨማሪም 15 ዋና ዋና የበጎ ፈቃድ አገልግሎት መርሃ ግብሮች የተዘጋጁ ሲሆን በዚህም ከ1.2 ሚሊዮን በላይ የመዲናዋ ነዋሪዎች ተጠቃሚ ይሆናሉ። በትምህርት መስክ ላይ በተሰሩ ስራዎች ትልቁ ውጤት በመታየት ላይ መሆኑ ተገለጸ። ለተከታታይ 3 ቀናት የተካሄደው 9ኛው ከተማ አቀፍ የሳይንስና ፈጠራ ስራ አውደ ርዕይም ተጠናቋል። የሀብታሙ ምትኩን ዘገባ አለማየሁ ኃይለማርያም እንደሚከተለው ያቀርባል። ሀገር ልታድግ የምትችለው ዛሬ ላይ የዛሬ አበባ ለነገ ደግሞ የነገ ፍሬ በተባሉት ታዳጊዎች አእምሮ ላይ መስራት ሲቻል ነው። ዛሬ ላይ ዓለምን ከፊት ሆነው እየመሩ ያሉ ሀገራት ዋነኛ የእድገታቸው መሰረትና ምክንያት ደግሞ በትምህርት ላይና በተለያዩ የፈጠራ ስራዎች ላይ የሰሯቸው ስራዎች ናቸው። ሁሉ ነገር አዳዲስ ቴክኖሎጂን በሚጠይቅበት ውሎ አድሮ ሲነጋ ዓለም አዳዲስ የፈጠራ ውጤቶችን በምታመርትበት በዚህ ዘመን ደግሞ ከዓለም እኩል ለመራመድ ብቁ የፈጠራ አቅም ያለው የተማረ ኃይል ወሳኝ ነው። በእኛ ሀገርም ተማሪዎች ከመደበኛ የትምህርት ጊዜያቸው ጋር ያይዘው የተለያዩ የዳደቁ ቁሳቁሶችን ጭምር በመጠቀም የህብረተሰቡን ችግር የሚፈቱ ለሀገር እድገት አስተዋጽኦ የሚያበረክቱ ስራዎችን በመስራት ላይ ይገኛሉ። እነዚህን የተማሪዎችን የፈጠራ ሀሳብ በአንድ ቦታ ላይ በማድረግ ተማሪዎች ስራቸውን የሚያሳዩበት እንዲሁም ከሌሎች አቻቸው ጋር ልምድ የሚለዋወጡበት ከተማ አቀፍ መድረክ ላለፉት 3 ቀናት ሲካሄድ ቆይቷል። በአዲስ አበባ ከተማ ትምህርት ቢሮ አዘጋጅነት በፈጠራ ስራ የዳበረ ትውልድ ለሁለንተናዊ እድገትና ብልጽግና በሚል መሪ ቃል ነው 9ኛው ከተማ አቀፍ የሳይንስ ፈጠራ ስራዎች አውደ ርዕይ በወዳጅነት አደባባይ የተካሄደው። በመርሃ ግብሩ መዝጊያ ላይ በክብር እንግድነት በመገኘት የተማሪዎቹን የፈጠራ ስራዎች የጎበኙት በብልጽግና ፓርቲ የአዲስ አበባ ከተማ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ በትምህርት መስክ ላይ በተሰሩ ስራዎች ከፍተኛ ውጤት በመታየት ላይ መሆኑን ተናግረዋል። አክለውም የተማሪዎች የፈጠራ ስራዎች የነገዋን ኢትዮጵያ ያማረ ተስፋ ያየንበት ነው ብለዋል አቶ ሞገስ። ስለዚህ ዛሬ ያየነው ትልልቅ የፈጠራ ውጤቶች እጅግ የሚያበረታታ ኢትዮጵያ ወዴት ሊደርስ እንደምትችል የነገዋ ኢትዮጵያ የነገዋ የትውልድ ቅብብሎች ምን ያህል ያማረ ሊሆን እንደምችልና ዛሬ ዞረን የተመለከትነው የፈጠራ ውጤቶች እጅግ የሚያበረታቱ ናቸው ማለት ነው። አቶ ሞገስ አክለውም እነዚህ የፈጠራ ስራዎች ወደ ምርት ተላልፈው የህብረተሰቡን ችግር ፈቺ እንዲሆኑ የከተማ አስተዳደሩ በትኩረት ይሰራል ብሏል። እነዚህ የፈጠራ ውጤቶች በከተማ አስተዳደራችን ያሉ የስራና ክህሎት ቢሮ፣ የኢኖቬሽንና ቴክኖሎጂ ቢሮ እና ሌሎች የሚመለከታቸው ተቋማት ተቀናጅተው ከትምህርት ቢሮ ጋር ተቀናጅተው እነዚህ የፈጠራ ውጤቶች ወደ ምርት ወደ አምራች ተላልፎ የበለጠ ህብረተሰቡን ሊጠቅሙ የሚችልበት ስራ ማድረግ ከከተማ አስተዳደሩ የምትጠበቅ ስለሆነ ይህም በቀጣይነት አተኩሮ መስራት እጅግ ይጠበቃል ማለት ነው። ከምገባ ስራ ጀምሮ የትምህርት ቁሳቁስ በማሟላት ትምህርት ተቋማትን እንዲሁም የመምህራንን አቅም በማጠናከር በርካታ ስራዎች ስለመሰራታቸው ተናግሯል አቶ ሞገስ። በአውደ ርዕዩ ላይ ከመዲናዋ ሁሉም ክፍለ ከተሞችና አዳሪ ትምህርት ቤቶች የተውጣጡ ተማሪዎች የተለያየ የፈጠራ ስራዎቻቸውን አቅርበዋል። እነዚህ የተማሪዎች የፈጠራ ስራዎች ወደ መሬት ወርደው ወደ ምርት የሚቀየሩበት ከሆነም የህብረተሰብ ችግር ከመቅረፍ ባለፈ በተለያዩ መልኩ ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሬን ማስቀረት የሚችሉ የፈጠራ ስራዎች መሆናቸውንም መመልከት ችለናል። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ እንዳሉትም መሰል ዝግጅቶች በቀጣይም ተጠናክረው የሚቀጥሉበት ሁኔታ ላይ ቢሮአቸው በትኩረት እንደሚሰራ ተናግሯል። ተማሪዎቻችን በዚህ እድሜ የሰጠናቸውን የሚቀበሉ የዘራነውን የሚያበቅሉ የኮተኮትናቸውን ያህል የሚደረጁና ፍሬ ማፍራት የሚችሉ አቅም እና እድሜ ደረጃ ላይ ያሉ ስለሆኑ በዚህ የሳይንስና ፈጠራ ስራ በውድድር ያየናቸው በፉክክር እርስ በርስ ልምድ ሲለዋወጡ አቅም ሲፈጥሩ ሲማማሩ ማየታችን ለእኛ እጅግ በጣም ትልቅ ልምድና ትልቅ አቅምን የፈጠረልን ስለሆነ እንደዚህ አይነት መድረኮችን በቀጣይም የምናበረታታ
የበለጠ ውጤት ልናመጣበት ልምድ ልንቀያየርበት እርስ በርስ ልንማማርበት የምንችልበት መድረክ እንዲሆን አበክረን ትኩረት ሰጥተን ሁሌም የምንሰራ መሆኑን በዚሁ አጋጣሚ እየገለጽኩኝ ባውደረዩ በተሳተፉ ተማሪዎችና ትምህርት ቤቶች መካከል በተደረጉ ውድድሮችም ከአንደኛ እስከ ሶስተኛ ደረጃን ይዘው ላጠናቀቁ የምስክር ወረቀትና የዋንጫ ሽልማት ተበርክቷል። በመዝጊያው መርሃ ግብር የከተማ አስተዳደሩ ምክር ቤት ቋሚ ኮሚቴ አባላት፣ የክፍለ ከተማና የትምህርት ቢሮ ተወካዮች፣ የተማሪዎች ወላጆች እንዲሁም ተማሪዎች ተገኝተዋል። ተመልካቾች አሁን ደግሞ መከላከያን የተመለከቱ ዜናዎችን የምናዳምጥበት ሰዓት ላይ ደርሰናል። ዜናዎቹን ታደሰ ታምራት እንደሚከተሉ ያቀርባቸዋል። ሰላም ጤና ይስጥልን የፕራይም ሚዲያ ተመልካቾቻችንም ከመከላከያ ምንጮቻችን ያገኘናቸውን ዜና መከላከያን ይዘን ቀርበናል። ከዜናዎች ጋር ታደሰ ታምራት ነኝ፣ አብራችሁን ቆዩ። ጠንካራ ወታደራዊ ዲሲፕሊን ያለው ፈተናዎችን በጽናት ያለፈ ግዳጅን የመፈጸም አቅምና ከፍተኛ ሀገራዊ ፍቅር ያለው ኢትዮጵያን የሚወድና የሚመስል ሰራዊት ተገንብቷል ሲሉ ጀነራል አባው ታደሰ ገለጹ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አባው ታደሰ ይህን የገለጹት የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል አሰልጥኖ ላበቃቸው የበታች ሹም አመራሮች በወቅታዊ ተቋማዊና ሀገራዊ አካባቢያዊ ሁኔታዎች ላይ ገለጻ ባደረጉበት ወቅት ላይ ነው። በገለጻቸውም የኢትዮጵያን ትልቅነት የሚረዱ ታሪካዊ ጠላቶች በገንዘብ በቀጠሯቸው የውስጥ ተላላኪዎች የተለያዩ ሀገር አፍራሽ አጀንዳ በመስጠት በተለያዩ የሀገራችን አካባቢዎች ትንኮሳ ለመፈጸም ቢሞክሩም በጀግናው ሰራዊታችን ክብርና ውድ መስዋዕትነት ክፉ ህልማቸው እንዳይሳካ ተደርጓል። ኢትዮጵያ የማይገባትን ጥቅም ጠይቃ አታውቅም፣ ወደፊትም አትጠይቅም ያሉት ጀነራል መኮንኑ ብሔራዊ ጥቅሟ ከጥቃት የሚጠብቅ ሁለንተና ያቅም ያለው የመከላከያ ሰራዊት የመገንባት ጥረቱ ተጠናክሮ እንደሚቀጥልም አረጋግጠዋል። የሸኔ ሽብር ቡድንና የጽንፈኛው ኃይልን ወደ ስርዓት ለመመለስ በተደረገው ጥረትም ከፍተኛ ውጤት መገኘቱንም ገልጸዋል። በኃይል ፍላጎታቸውን ለማሳካት የሞከሩ ኃይሎች ህልም መምከኑን የገለጹት ጀነራል አባው ታደሰ ጽንፈኛው የቀራቸውን ጉልበት በሚዲያ ላይ ህዝቡን ማሸበር ብቻ መሆኑን ተናግረዋል። በንግግርና በተግባር መካከል ከፍተኛ ለውጥ መኖሩንና በመሬት ላይ በተሰራው ውጤታማ ተግባር የጽንፈኞችንና የተከታይ ፕሮፓጋንዲስቶችን የሚዲያ ጫጫታን ማክሸፍ እንደተቻለም ጠቁመዋል። ከወረዳ ያለፈ ሐሳብና ህልም የሌላቸው የሸኔ ቡድንና ጽንፈኛው ኃይሎች ህዝቡ ላይ በሚፈጽሙት ግፍ ህዝቡ ተነጥለው እርስ በርሳቸው እየተገዳደሉ እንደሚገኙ የጠቆሙት ምክትል ጠቅላይ ኤታማዦር ሹሙ የሎጂስቲክስ የመረጃና የሰው ኃይል እጥረት እንደገጠማቸውና ቀጣይም በሰላማዊ መንገድ እጃቸውን የማይሰጡና ተበትነው የሚገኙትን ትናንሽ ቋጠሮችን የማጽዳት ተግባሩ ተጠናክሮ ይቀጥላል ብለዋል። በሰራዊታችንና በህዝቡ ጥረት በአብዛኛው ቦታዎች ላይ የመጣውን ሰላም ለማስቀጠል ከፍተኛ የኃላፊነት ስሜት ስራዎች እየተሰሩ እንደሚገኙም ገልጸዋል። ሰራዊቱ የሚለካው በአስተሳሰቡና በስነልቦናው ጥንካሬ በመሆኑ በብዙ ፈተናዎች በጽናት ያለፈ ጠንካራ ዲሲፕሊን ያለው ግዳጅ የመፈጸም አቅምና ሀገራዊ ፍቅር ያለው ሰራዊት መገንባት መቻሉንም አስረድተዋል። የመጨረሻ የኢትዮጵያ ምሽግ መሆኑን በተግባር ያስመሰከረው ጀግናው ሰራዊታችን ጠላቶች የሚጮሁበት ጥንካሬውን ስለሚያውቁ ነው ያሉት ጀነራል አባው ታደሰ በውድ መስዋዕትነት የመጣውን ሀገራዊ ለውጥና ህዝብና መንግስት የሰጡትን አደራ በታላቅ ኃላፊነት የመወጣት ተግባሩን አጠናክሮ እንደሚቀጥልም አሳስበዋል። ተመራቂ የበታች ሹም የኮማንዶ አመራሮችም በሚመደቡባቸው ክፍሎች በአርያነትና በጀግንነት በመምራት የሀገራችንን ሰላምና ብሔራዊ ጥቅም በማስጠበቅ ለትውልድ የሚሸጋገር ኃላፊነታቸውን በታላቅ ወታደራዊ ዲሲፕሊንና ሀገራዊ ፍቅር እንዲወጡም አሳስበዋል። የኮማንዶ አየር ወለድ እዝ ማሰልጠኛ ማዕከል በቅርቡ የኮማንዶ ኃይሎችን ማስመረቁ የሚታወስ ሲሆን ሰሞኑን ደግሞ የተመረቁ የእዙ ማሰልጠኛ አመራር ትምህርት ቤቱ ያሰለጠናቸውን የበታች ሹም አመራሮች ናቸው። የኢትዮጵያ አየር ኃይል የኢትዮጵያን አየር መንገድ ሰልጣኞችን ተቀብሎ በላቀ የሀገር ፍቅርና ሙያዊ ዲሲፕሊን አሰልጥኖ አስመረቀ። የአየር መንገዱ ሰልጣኞች በጠንካራ ስነ ልቦና፣ በአካል ብቃትና በጽኑ የሀገር ፍቅር ስሜት ሀገርንና ሕዝብን ማገልገል የሚያስችል እውቀት የጨበጡ መሆናቸውም በዕለቱ ተገልጸዋል። በምረቃው መርሃ ግብር ላይ የኢፌዴሪ አየር ኃይል ዋና አዛዥ ሌትናል ጀነራል ይልማ መርዳሳ በዕለቱ እንደተናገሩት የኢትዮጵያ አየር መንገድ ብቁ የሰው ኃይል ለማፍራት የሚያደርገውን ጥረት የኢትዮጵያ አየር ኃይል እያገዘ መሆኑን ገልጸው ተመራቂዎቹ የአየር መንገዱን ስምና አቅም የሚመጥን አገልግሎት ማከናወን እንዳለባቸውም አሳስበዋል። እናንተ የአየር መንገዱ የሚቀጥለው ትውልድ ብርሃን የምታበሩ፣ አየር መንገዱን ወደ ዓለም ከፍታ የምታወጡ ናቸው።
ተወደደም ተጠላም አሁን አየር መንገዱን እያንቀሳቀሰ ያለ ሰው በእድሜም በምንም ይወጣል። ከነሱ ልምድ ወስዳችሁ እዚህ ደግሞ የተማራችሁትን አዳብራችሁ አየር መንገዱ በምን አይነት ፍጥነትና ጥራት የት መድረስ እንዳለበት አስባችሁ ስልጠናችሁን መከታተል አለባችሁ። በሌላ በኩል እዚህ ያገኛችሁት የስነ አምሮ የአካል መሰረታዊ ትድርና ስልጠና መጀመሪያ ነው። ነገር ግን በደንብ ለተጠቀመበት ሰው በደንብ ህይወቱን ሊመራበት የሚችል ነው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሶ በበኩላቸው አየር መንገዱ በአፍሪካ ቀዳሚ የሆነ ትጋት ባላቸው ጠንካራ ሰራተኞቹ በመሆኑ አዲስ ተመራቂዎችም ይህንን የሥራ ባህል የህይወት መርሃቸው በማድረግ እንዳለባቸውም ተናግረዋል። በአጭር ጊዜ የወሰዳችሁት ስልጠና ለሚቀጥለው መደበኛ ስልጠና እናንተን በአካል እና በአስተሳሰብ በአእምሮ የሚያዘጋጅ እንጂ መደበኛው ስልጠና በቅርቡ የምትጀምሩት ነው። ይቺ ሀገር ለእኔ ምንድን ነው የምትሰጠኝ? ምን ያህል ነው የሚከፈለኝ? ሳይሆን ተባብረን አንድ ላይ በመስራት አገራችንን እናሳድግ፣ ከሀገራችን እድገት እኛም ተጠቃሚ እንሆናለን የሚለውን ትልቅ የአስተሳሰብ ዘይቤ ከእናንተ ሳይ እጅግ በጣም ደስ ብሎኛል። አየር መንገዱ ከአሁን በፊት ከኢትዮጵያ አየር ኃይል አካዳሚ ጋር በመተባበር በመጀመሪያው ዙር 140 ሰልጣኞችን ያስመረቀ ሲሆን በሁለተኛው ዙር ደግሞ 259 እጩ አብራሪና ቴክኒሻኖችን ነው ያስመረቀው። የኢፌዴሪ አየር ኃይል አካዳሚ ከ70 ዓመት በላይ ዕድሜ ያስቆጠረ ሀገር የሚኮራባቸው በርካታ ስመጥር ጀግኖች ያፈራ ስመጥር ትምህርት ቤት ነው። ለእዝ ለኮርና ለክፍለ ጦር የሰራዊት ስነ ልቦና ግንባታ አመራሮችና ሙያተኞች ሙያዊ ስልጠና መሰጠት ተጀመረ። ለእዝ ለኮርና ለክፍለ ጦር የሰራዊት ስነ ልቦና ግንባታ አመራሮችና ሙያተኞች በመከላከያ የሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት አማካኝነት እየተሰጠ የሚገኘው ሙያዊ ስልጠና የስነ ልቦና ግንባታ ስራዎችን ምንነትና አስፈላጊነት በሚገባ የሚያሳውቅና ግንዛቤን የሚፈጥር ብሎም ለቀጣይ ስራ የሚያግዝ ነው። የዚህን ሙያ ስልጠና አስፈላጊነትና በመስኩ ለሚስተዋሉ ክፍተቶች ማብራሪያ የሰጡት የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደኪና ናቸው። ጄኔራል መኮንኑ በዕለቱ እንደተናገሩት የስነ ልቦና ሙያተኞች በየደረጃው ሙያዊ ብቃትን ተጠቅመው በሚዲያ ስራዎች፣ በኪነ ጥበባት፣ በስፖርት ማዘውተሪያና በግንባታ ጽሑፎች ሰራዊቱን መገንባት እንዲችሉ ስልጠናው ወሳኝ መሆኑን አስገንዝበዋል። የሰራዊቱን ሞራላዊ የስነ ልቦና አመለካከት ለመገንባት ሰራዊቱን ጀግንነቱና በማንኛውም ግዳጅ የሚፈጽማቸውን ጀብዶች በመከታተል በሚዲያ ሽፋን ማዋልና ለታሪክ መሰነድ ተገቢ መሆኑን የገለጹት ሜጀር ጄኔራል እንዳልካቸው ወቅታዊ የግንባታ ጽሑፎችን በተገቢው ልክ መረዳትና ግንዛቤ መያዝ እንደሚገባም አመላክተዋል። ጄኔራል መኮንኑ አክለውም ሀገርን ለማፍረስ ህዝብን ከህዝብ ለማጋጨት የሚሞክሩ ጸረ ሰላም የሆኑ አመለካከት ያላቸው ቡድኖች በቅጥረኛ ሚዲያዎቻቸው አማካኝነት የሚያናፈሱትን ሴራ በትክክለኛው መንገድ ማጋለጥ ለሀገር ጎጂ የሆኑ የተሳሳተ ጉዟቸውን ለህዝብ መንገርና የሰራዊቱን ሀገር ወዳድነት ህዝባዊነትና ጀግንነቱንም ሰላም የማረጋገጥ የዕለት ተዕለት እንቅስቃሴውን ማሳወቅ ተገቢ መሆኑንም አስረድተዋል። ለሳምንታት በሚቆየው ስልጠና የስነ ልቦና ግንባታ ሙያተኛ አቅም ለማሳደግና ግንዛቤ ለመፍጠር በዘርፉ ሙያ ብቃት ባላቸው ተጋባዥ መምህራን ስልጠናው የሚሰጥ መሆኑም ተገልጸዋል። ሰላም አስከባሪ ሻለቃው የሀገራችንን የሰላም ማስከበር ተሳትፎ የሚያስቀጥል ተልእኮ እየተወጣ እንደሚገኝ በኢንስፔክሽን ቡድኑ ተረጋገጠ። በ17ኛው ሞተራይዝድ ሰላም አስከባሪ ሻለቃ በተደረገው አጠቃላይ ፍተሻ የሀገራችንን የሰላም ማስከበር ተልእኮ የሚያስቀጥል ፖለቲካዊና ኢኮኖሚያዊ ጥቅማችንን የሚያረጋግጥ እንዲሁም ወንድም የሆነውን የደቡብ ሱዳን ህዝብ ሰላም የሚያረጋግጥ ስራ እየሰራ መሆኑን አረጋግጠናል ሲሉ የኢንስፔክሽን ቡድን መሪ ብርጋዴር ጄኔራል ጠቅለው ክብረት ገለጹ። ሞተራይዝድ ሻለቃው ላለፉት አንድ ዓመት ለደቡብ ሱዳን ህዝቦች ሰላም ሲባል የተወጣቸውን በርካታ ውስብስብና አስቸጋሪ ተልእኮዎች በተመለከተ ለኢንስፔክሽን ቡድኑ ገለጻና ማብራሪያ የተደረገ ሲሆን ቡድኑም ለተደረገለት ገለጻና አቀባበል የሻለቃውን አመራሮችና አባላት አመስግነዋል። የኢንስፔክሽን ቡድኑ ሞተራይዝድ ሻለቃው በቀጠናው ከሚገኙ የዩናሚዝ ስታፍ ክፍሎች ጋር በጋራ በሚሰሩባቸውና ድጋፍ በሚያገኙባቸው ጉዳዮች ውይይት በማድረግ መግባባት ላይ መደረሱንም ተናግረዋል።
በተያዘ ዜና በሶማሊያ ማሐስ የሚገኘው የ48ኛ ሞተራይዝድና የ16ኛ ሜካናይዝድ የኢትዮጵያ ሰላም አስከባሪ ሻለቆች ለአካባቢው ህብረተሰብ ልዩ ልዩ የህክምና መድኃኒቶችን ድጋፍ አደረገ። ድጋፉን ያስረከቡት የ48ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ታደሰ ተበጀና የደረጃ 1 ሆስፒታል ኃላፊ ሻለቃ ዶክተር ውብሸት አዲስ ከዚህ ቀደምም ሰላም አስከባሪ ሰራዊቱ በልዩ ልዩ ድጋፎች ለህብረተሰቡን ሲያግዝ እንደነበርም ጠቁመዋል። ድጋፉን የተረከቡት የማሐስ ወረዳ ጎሳ መሪ አብዱላሂ ህሩዬና የማሐስ ወረዳ ሆስፒታል አስተዳደር ዶክተር ሊመን አብድሌ በሰጡት አስተያየት የኢትዮጵያ መከላከያ ሰራዊት የኛን ሰላም ደህንነት ከማረጋገጥ ባሻገር የመድኃኒት እጥረት ሲያጋጥመን ከሙያዊ ድጋፍ ጀምሮ እስከ ህክምና መድኃኒት ድጋፍ በማድረግ ህዝባችን በበሽታ እንዳይጎዳ ከፍተኛ አስተዋጽኦ አድርጎልናል ብለዋል። ተመልካቾቻችን ስትከታተሉት የቆያችሁ ዜና መከላከያ ነው። ከዜናዎቹ ጋር ታደሰ ታምራት ነበርኩኝ። ከቀሪ ፕራይም ሚዲያ ዜናዎች ጋር መልካም ቆይታ። ከዜና መከላከያ ተመልሰናል። አሁን ቢዝነስ እንዲሁም አየር ሁኔታ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነን። ተከታትለን እንመለስ። ተመልካቾቻችን አሁን ደግሞ ለሰዓቱ ያዝናቸውን የቢዝነስ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር የሳሊም ሽመልስ ነኝ። አብራችሁን ቆዩ። የኢትዮ ፓኪስታን የኢኮኖሚክ ትብብር ፎረም በአዲስ አበባ ከተማ ተካሄደ። በፎረሙ የንግድና ቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ፣ የውጭ ጉዳይ ሚኒስቴር ዴታ አምባሳደር ብርቱካን አያኑን ጨምሮ ከ80 በላይ የፓኪስታን ባለሀብቶች ተሳትፈውበታል። የውጭ ጉዳይ ሚኒስቴር ዴታ አምባሳደር ብርቱካን አያኑ በዚህ ወቅት እንደተናገሩት ኢትዮጵያ ከፓኪስታን ጋር ያላትን ዲፕሎማሲያዊና የንግድ ግንኙነትን ለማጠናከር እየሰራች ስለመሆኗም ተናግረዋል። በተለይም የኢትዮጵያ አየር መንገድ ወደ ካራቺ በረራ ከጀመረ በኋላ ፓኪስታንን ከአፍሪካ ብሎም ከኢትዮጵያ ጋር ያላትን ግንኙነት እያጠናከረ ስለመሄዱም ነው የተናገሩት። የንግድና ቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ በበኩላቸው ኢትዮጵያ ከፓኪስታን ጋር ያላትን የንግድና ኢንቨስትመንት ግንኙነት ለማጠናከር ፍላጎት እንዳላት ተናግረዋል። በዚህም ኢትዮጵያ በኢኮኖሚው ዘርፍ ተጨባጭ ለውጥ ለማምጣት በቁርጠኝነት እየሰራች መሆኑንም በማንሳት ለዚህም ማሳያ የሀገር በቀል የኢኮኖሚ ሪፎርም አንዱ ስለመሆኑም አብራርተዋል። ፎረሙ የሁለቱን ሀገራት የሁለትዮሽ ግንኙነት የንግድና ኢኮኖሚ ትስስር ያጠናክራል ተብሎ እንደሚጠበቅም የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ባለፉት 10 ወራት ከ3.5 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን የአፋር ክልላዊ መንግስት ገቢዎች ቢሮ አስታወቀ። የቢሮ ኃላፊ አቶ አወል አብዱ ባለፉት 10 ወራት ከ4 ቢሊዮን ብር በላይ ለመሰብሰብ ታቅዶ ወደ ስራ የተገባ መሆኑን በመናገር በተደረገው ጠንካራ እንቅስቃሴም 3.5 ቢሊዮን ብር በላይ ገቢ መሰብሰብ ተችሏል ብለዋል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸርም የ27% ማለትም የ736,917,000 ብር ብልጫ ያለው ስለመሆኑ ተናግረዋል ሲል የዘገበው ኢዜአ ነው። ተመልካቾቻችን የቢዝነስ ዜናዎቻችን ነው እየተከታተላችሁ ያላችሁት። አሁን ደግሞ ከውጭ ምንጭ ወዳገኘናቸው የቢዝነስ ዜናዎች እናልፋለን። ጋና 5.4 ቢሊዮን ዶላር እዳ ለማዋቀር የመግባቢያ ስምምነትን ተፈራረመች። ጋና የ5.4 ቢሊዮን ዶላር እዳን በአዲስ መልክ ለማዋቀር ቻይናና ፈረንሳይን ጨምሮ ከሁለትዮሽ አበዳሪዎች ነው የመግባቢያ ስምምነቱን የተፈራረመችው። ይህ ስምምነትም በሚቀጥለው ወር በሚጠበቀው የጋና የ3 ቢሊዮን ዶላር የእርዳታ ፕሮግራም ላይ 360 ሚሊዮን ዶላር ከዓለም አቀፉ የገንዘብ ፈንድ ለማግኘት ወሳኝ እርምጃ ነውም ተብሏል። የመግባቢያ ሰነዱ በፓሪስ በጥር ወር ከተደረሰ በኋላ ከኦፊሻላዊ አበዳሪዎች ብድሮችን መልሶ የማዋቀር ዘዴን ያካትታልም ተብሏል። ጋና ወደ 30 ቢሊዮን ዶላር የሚጠጋ የውጭ ዕዳዋን አለመክፈሏም ነው የተገለጸው። በዚህም የሀገሪቷ የዋጋ ግሽበት በፈረንጆቹ ታህሳስ 2022 በነበረበት 54.1% በሚያዝያ 2024 ወደ 25% ዝቅ ብሏል ተብሏል። በሌላ
በሌላ በኩልም በ2023 የሀገር ውስጥ ምርት እድገት 2.9 መድረሱም ነው የተገለጸው። አይኤምኤፍ በ2022 ከ88.1 በመቶ በ2028 ወደ 55 በመቶ ለመቀነስ በማለም የጋና ዕዳ ዘላቂነት የለውም ሲልም አውጇል። ይሁን እንጂ የሀገሪቷ መንግስት ለዕዳ መልሶ የማዋቀር ፕሮግራም የአይኤምኤፍ መስፈርቶችን ለማሟላት እየሰራ ስለመሆኑ ጠቅሷል ሲል የዘገበው አፍሪካ ኒውስ ነው። የቻይና የኢንዱስትሪ ኩባንያዎች ትርፍ በአመቱ የመጀመሪያዎቹ 4 ወራት 4.3 በመቶ መጨመሩ ተገለጸ። የእድገቱ መጠን በመጀመሪያው ሩብ አመት ከተመዘገበው ጋር ተመሳሳይ ነበር ሲልም የብሔራዊ ስታቲስቲክስ ቢሮ አስታውቋል። ቢያንስ 2.81 ሚሊዮን ዶላር ገደማ አመታዊ ገቢ ያላቸው የኢንዱስትሪ ኩባንያዎችም በጥር እስከ ሚያዝያ ባሉት ጊዜ ውስጥም ጥምር ትርፋቸው 2.09 ትሪሊየን ዩዋን ደርሷልም ተብሏል። በሚያዝያ ወር የዋና ዋና የኢንዱስትሪ ድርጅቶች ትርፍም በመጋቢት ወር ከነበረው የ3.5 በመቶ ቅነሳ ወደ 4.0 በመቶ ጭማሪ ተለውጧል ምን የተባለው። የገበያ ፍላጎት እያገገመ ባለበት በዚህ ወቅትም የኢንዱስትሪ ምርት እድገት እየተፋጠነ፣ የፋብሪካው በር የዋጋ ቅናሽ እየጠበቀ፣ እንዲሁም የምርትና ሽያጭ ቅንጅትም እየተሻሻለ ስለመሆኑም ነው የተመላከተው። በሚያዝያ ወር የኢንዱስትሪ ኢንተርፕራይዞች የስራ ማስኬጃ ገቢ ከአመት በ3.3 በመቶ የጨመረ ሲሆን ይህም በመጋቢት ወር ከነበረው የ1.2 በመቶ ቅናሽ ጋር ሲነጻጸር ከፍተኛ ለውጥ አሳይቷልም ተብሏል። ከ70 በመቶ በላይ የሚሆኑ አጠቃላይ ኢንዱስትሪዎች ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸርም በትርፍ አዎንታዊ እድገት ማሳየታቸው ተጠቁሟል ሲል የዘገበው ሲጂቲኤን ነው። የቢዝነስ ዜናዎቻችን ነው እየተከታተላችሁ ያላችሁ ተመልካቾቻችን። አሁን ደግሞ የውጭ ምንዛሬ መረጃን ተከታትለን እንመለስ። ለሰዓቱ ያዝናቸው የቢዝነስ ዜናዎች የተከታተላችሁትን ይመስል ነበር። ቀሪ የፕራይም ዜናዎች ይቀጥላሉ። መልካም ቆይታ። ተመልካቾች አሁን ከውጭ ምንጮች ወዳገኘናቸው ዜናዎች እናልፋለን። በናይጄሪያ 160 ሰዎች በታጣቂዎች ታግተው መወሰዳቸው ተገለጸ። በቦኮ ሐራም ታጣቂዎች ሴቶችና ህጻናትን ጨምሮ ንጹሃንን በማገት የማስለቀቂያ ገንዘብ እንደሚጠይቅም ይታወቃል። በናይጄሪያ በታጣቂዎች በተፈጸመ ጥቃት 10 ሰዎች መገደላቸውና ቢያንስ 160 ሰዎች ታግተው መወሰዳቸው ነው የተነገረው። በማዕከላዊ ኒጀር ግዛት ኩቺ በተባለች መንደር የተፈጸመው ጥቃትና እገታ ቦኮ ሐራም ታጣቂዎች ሳይፈጽሙት እንዳልቀሩ ተገምቷል። አብዛኞቹ የተገደሉትና ታግተው ወዳልታወቀ ቦታ የተወሰዱት ሰዎች ሴቶችና ህጻናት መሆናቸውም ተጠቅሷል። የኩቺ መንደር ከዚህ ቀደምም መሰል ጥቃትና እገታ የሚደረግባት መሆኑን በማስታወስ ከትናንት በስቲያ የታገቱት ንጹሃን ደህንነት አሳሳቢ ላይ እንደሆነም ተገልጿል። ናይጄሪያ ቦኮ ሐራምን ጨምሮ የታጠቁ ኃይሎች ንጹሃንን በማገት የማስለቀቂያ ገንዘብ መጠየቅ ከጀመሩ ዓመታት ተቆጥረዋል። በታጣቂዎች ታግተው የሚወሰዱ ሴቶች እየተደፈሩ በልጅነታቸው የልጅ እናት እየሆኑ ነው የሚሉ ዜናዎችም እየወጡ ነው። የዜናው ምንጭ ቢቢሲ ነው። ቻይና ከአረብ ሀገራት መሪዎች ጋር በእስራኤልና ፍልስጤም ጉዳይ ልትመክር መሆኑ ተገለጸ። በጉባኤው የአረብ ኤሚሬትስና የግብጽ ፕሬዝዳንት ይሳተፋሉም ተብሏል። የአረብ ኤሚሬትስ፣ ባህሬን፣ ቱኒዚያና ግብጽ መሪዎች ይሳተፋሉ የተባለው በእስራኤልና ጋዛ ወቅታዊ ሁኔታ ላይ የሚመክር ጉባኤ ግንቦት 20/2016 ዓ.ም ይጀምራል ተብሏል። መሪዎቹ በተጨማሪም 10ኛውን የቻይና አረብ ሀገራት ትብብር የውጭ ጉዳይ ሚኒስትሮች ፎረም መክፈቻም ያካሂዳሉ ተብሏል። የሀገሪቱ የውጭ ጉዳይ መስሪያ ቤት ይፋ ባደረገው መረጃ መሰረት የባህሬን ንጉስ ሐማድ ቢን ኢሳ አል ካሊፋ፣ የአረብ ኤሚሬትስ ፕሬዚዳንት ሼክ መሐመድ ሚን ዛይድ አል ናህያን፣ የግብፁ አብዱል ፈታህ አልሲሲ እና የቱኒዚያው ካይስ ሳይድ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር ይመክራሉ። ውይይቱ በዋናነት በእስራኤልና ሐማስ መካከል ስላለው ጦርነት ትኩረቱን የሚያደርግ ሲሆን በተጨማሪም ቀጠናዊና ዓለም አቀፋዊ ጂኦፖለቲካል ጉዳዮች እንዲሁም በቤጂንግና አረብ ሀገራት መካከል ያለውን ግንኙነት የተመለከቱ አጀንዳዎችም ይነሱበታል። ፕሬዚዳንት ሺ ጂንፒንግ ዓለም አቀፍ የሰላም ኮንፈረንስ እንዲካሄድ ጥያቄ አቅርበዋል። ከዚህ ጋር በተያያዘ በጋዛ ያለውን ግጭት ለማብረድ ባለፈው ህዳር ከፍልስጤም፣ ከሳውዲ አረቢያ፣ ከግብፅና ከጆርጂያ እንደዚሁም ከኢንዶኔዥያ የውጭ ጉዳይ ሚኒስትሮች ጋር መምከራቸው ይታወሳል። ተመልካቾች ከፕራይም ሚዲያ የተላለፈው የሰዓቱ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ተስፋ አባታ አብሬያችሁ ነበርኩ። መልካም ጊዜ ከቀሪ የፕራይም ሚዲያ ዝግጅቶች ጋር።